እመን በለው እመን በለው እመን በለው ኑሮ ላይ ህይወት ላይ አንድ ነገር አለ ምን አለ ጉለት የሚባል ነገር አለ ሁሉ ነገር በሙላት አይጀመርም በጉለት ነው ህይወት አንድ ብላችሁ ስትጀምሩ ጉለት አለ ህይወት ላይ ስራ ላይ ንግድ ላይ ትዳር ላይ ቤተሰብ ላይ ጉሎት እጦት የሚባል ነገር አለ የጤና ጉለት አለ የገንዘብ ጉለት አለ የአስቤዛ ጉለት አለ የማረፊያ የመኖሪያ ጉለት አለ ህይወት የወዳጅ ጉለት አለ ብቸኝነት ሁሉ ነገር ጉለት ነው እዚች ምድር ላይ ያለ ነገር በሙሉ ጎዶሎ ነው እና አንድ ቀን ጠባይልም አይሞላም አንዱን ስትይዘው አንዱን ይጠይቃል አንዱን ስትሞላው አንደኛው ይፈሳል በዚህ ስትጨብጠው በዛ ይፈሳል ግን ኢየሱስ እዚህ ጋር ምን ሆነ ታዳሚ ተደርጎ ተጠራ አጠገብ ያለውን ያዝና ታዳሚ አርገ ጥራው በለው ህይወት ላይ ጋብዘው ኑሮክ ላይ ጋብዘው ማን ነው ጋብዘው በለው ኢየሱስን ጋብዘው በለው አሜን ነው አይ እኔ አንድ ነገር እነግራችኋለሁ ህይወታችሁ ላይ ታዳሚ ካደረጋችሁ ኢየሱስን ኑሯችሁ ላይ ታዳሚ ካረጋችሁ ኢየሱስን በጌታ በኢየሱስም የናንተ የህይወት ቃና ይቀጀራል አሜን በለኛ ዛሬ አንድ ሰው ኢየሱስን ህይወቱ ላይ ከጋበዘው ከጠራው እነኛ ሰዎች የፈጣሪ የምድር ፈጣሪ የሆነውን ራሱን ጠሩት ራሱን ጠሩት ጠሩት የሁሉ ባለቤት የሆነው ጎን ያለውን ያዝና የጠራውት በለውስቴ ፈጣሪ ነው በለው ሙሉ የሆነው ነው እጦት የሌለበት ነው ልቸገር አልችልም በለው ጠርቻለሁ በለው በጌታ በኢየሱስም ዛሬ ኢየሱስን የጠራ ሰው ከነ ችግሩ አይወጣም ከነ ጉለቱ ከነ ህመሙ ከነ ስቃዩ አይወጣም ህይወት ላይ እሱን ታዳሚ ካደረከው ኑሮክ ላይ እሱን ከጋበዝከው የክብር ጥሪ አድርገ በአክብሮት ከጠራው ታዳሚ ካደረከው እንግዳ ካደረከው በኢየሱስ ስምና ስልጣን ዛሬ አንድ ሰው ኢየሱስን ታዳሚ አድርጎ የጠራው ህይወቱ ላይ በረከት ይዞ ጉለቱ ላይ ሙላት ይዞ ጭንቀቱ ላይ ፈውስ ይዞ ቀንበሩ ላይ ዳኒት ይዞ በኢየሱስም መውጣት ይሆናል በኢየሱስም መውጣት ይሆናል በኢየሱስም መውጣት ይሆናል በኢየሱስም መውጣት ይሆናል ምንድነው ህይወት ላይ ጣዕም አልባ የሆነ ውሃ ምንድነው ህይወት ውሃ ውሃ ይብሉሃል ኑሮ ውሃ ውሃ ጤና ውሃ ውሃ በሰብ ኑሮ ትዳር ሁሉ ነገር ጣዕም አልባ ሆኗል ውሃ ሆኗል ጉለት ሆኗል ዛሬ ለጉለት መዳኒት ይሆነው ኢየሱስ ያንተ ቤት ይመጣና ህይወት ላይ ታዳሚ ይሆንና ህይወት ላይ የክብር እንግዳ ይሆንና ዘሉ አሉባ ያዲያብራዲል አሉባ ያዲያብራዲል አሉባ ትንቢትን እናገራለሁ ቃና ላይ የህይወታቸው ምዕራፍ እንደቀየረ ቃና ዘገሊላ ላይ እሱ ታዳሚ ሆኖ ሙላታቸውን እንዳመጣ ጉለት ወደ ሙላት እንደቀጀረ በኢየሱስ ስምና ስልጣን ያንድ ሰው ጉለት ወደ ሙላት እየተቀጀረ ያለው ያንድ ሰው ጣዕም አልባ የሆነ ህይወት ወደ ጣዕም ሲሆን ያለው ያንድ ሰው እጥረት ወደ መሰብሰብ ወደ መንበሽበሽ ወደ ትርፍ ሲመጣ ያለው ሉባያ ዲያብራዲል አሉባያ ዲያብራዲል አሉባ ወየው ጠፋው አከተመ የኔ ነገር ባልክበት ሰዎችን ጠርተ ሰዎችን ጠርተ ተጋብዘ ነገር ግን የሰዎች ሁሉ መሳቂያ መሳለቂያ ልትሆን ባልክበት በዛ ምዕራፍ ላይ በዛ ግብዣ ላይ በዛ ድግስ ላይ ህያው እግዚአብሔር ምስክሬ ወየው ጠፋ ባልክበት የዛ የህይወት ምዕራፍ ላይ ጉድ በፈላበት ሰዓት ላይ ያንተን ጉድ ወደ መልካም የሚቀይር ባለቀ ነገር ላይ ባከተመ መገል ላይ ተስፋ በሚያስቆርጥ ምዕራፍ ላይ ተስፋ በሌለበት ምዕራፍ ላይ በጌታ በኢየሱስ ቃና ዘገሊላ ላይ ጣልቃ እንደገባ ዛሬ የኢየሱስ ክንድ ጣልቃ ስትገባ ያለው ህይወታችሁ ላይ ኑሯችሁ ላይ ቤታችሁ ላይ ትዳራችሁ ላይ ጣልቃ ሲገባ ያለው ጣልቃ ሲገባ ያለው ሰው ያዘጋጀው ያልቃል የሰው ወይን ያልቃል የሰው ውሃ ያልቃል የማያልቀው ግን ኢየሱስ አንተ ውስጥ አለ ህይወት ላይ አለ ሰው የሚሰጠ አስቤዛ ያልቃል ሰው የሚሰጠ ገንዘብ ያልቃል እሱ ግን የሚሰጠ ገንዘብ እሱ የሚሰጠ ፈውስ እሱ የሚሰጠ ሰላም እሱ የሚሰጠ ሙላት የተትረፈረፈ የማያልቅ የማይነጥፍ በኢየሱስ ስምና ስልጣን የተትረፈረፈ በረከት ትንቢትን እናገራለሁ ህይወታችሁ ላይ ፈሰሰ ኑሯችሁ ላይ ፈሰሰ ትዳራችሁ ላይ ፈሰሰ ያንድ ሰው ጉለት ወደ ሙላት ተቀየረ ያንድ ሰው ህይወት ወደ በረከት ተቀየረ የችግር ምዕራፍ ተዘጋ የጭንቀት ምዕራፍ ተዘጋ እሱ ሲመጣ መፍትሄ አለ እሱ ሲመጣ መድኃኒት አለ እሱ ሲመጣ ፈውስ አለ እሱ ሲመጣ ሙላት አለ በኢየሱስም ታሪክ ተደገመ ቃና ላይ የተደገመ ታሪክ አንተ ላይ ተደገመ በኢየሱስም ዛሬ ያንተ ህይወት ላይ ተደገመ ይህ የኔ ነው የሚል ጮሆ አሜን ይለኛል ጮሁና አሜን በለኛ ጮሁና አሜን በለኛ ትንቢትን እናገራለሁ አንዳንዶች ቤታችሁ
ስትሄዱ አዲስ በረከት አዲስ ምንጭ ባዶ የሆነ ማድጋችሁ ወደ ሙላት ባዶ የሆነ እንስራችሁ ባዶ የሆነ አስበዛችሁ ባዶ የሆነ ኢኮኖሚያችሁ ባዶ የሆነ አካውንታችሁ ባዶ የሆነ ጤንነታችሁ ባዶ የሆነ ትዳራችሁ ቤተሰባችሁ ዘር ማንዘራችሁ ጉልት ወደ ሙላት ተቀየረ በኢየሱስም ተቀየረ በኢየሱስም ተቀየረ የአንድ ሰው ህይወት ተቀየረ ይትም ቢተነን የሚል ጀግና ጮሆ አሜን ክብር ስጡ ለጌታ ሃሌሉያ ሳይባሉስ ዋንናው ነገር ማንን ነው ታዳሚ ያረከው ህይወት ላይ ማንን ነው ዛሬ ጋበዝከው እና ብለ የጠራው ማንን ነው እሱን ታዳሚ አርጋችኋል እሱን ጋብዛችኋል ህይወታችሁ ላይ የህይወታችሁ ድግስ የኑሯችሁ ድግስ ላይ ህይወታችሁ ላይ ፋችሁ ላይ ዛሬ ያ መከራችሁ ወደ ደስታ ተቀይሯል ትዳር ጣም አልባ ሆነ ህይወት ጣም አልባ ሆነ ኑሮ ውሃ ውሃ አለ ስራችሁ አገልግሎታችሁ ውሃ ውሃ አለ ምንድነው ውሃ ውሃ የሆነብህ ውሃ የሆነ ነገር በኢየሱስ ክርስቶስ ከዚህ ምዕራፍ ጀምሮ ያው እግዚአብሔር ምስክሬ ከዚች ምሽት ጀምሮ ጣዕም አልባ የሆነ ህይወት ውሃ ውሃ የሆነ ኑሮ እንደማሪ ጣፍጣ ነብይ ምን አለ በለኝ ምር ስልችት ያለ የህይወት ምዕራፍ ያቅለሸለሸ ነገር በሙሉ እሳው የሆነ ለውጥ የሌለው ነገር በሙሉ ትንቢትን ተናገርኩ በኢየሱስ ክርስቶስ ኑሮሽን አጣፈጠው ህይወትን አጣፈጠው አገልግሎትን አጣፈጠው በኢየሱስም እንደማራ አጣፈጠው አና ላይ ተቀየረ ጃቹን ዘርጉ የኔ ህይወት በሉ የህይወቴ ቃና በሉ የኑሮ የጣዕም በሉ ተቀየረ ጃቹን ገልብጡና ተቀየረ በሉ ተቀየረ በሉ እንዲህ ያያችሁት እጃችሁን ገልብጡት እንደዚህ ጣዕም አልባ የሆነ ምዕራፍ እየተገለበጠ ያለ በመንፈስ ዓለም እየተቀየረ ያለው ጣዕም ሲያገኝ ያለው በጌታ በኢየሱስ ክርስቶስ ጣዕም ሲሆን ያለው እየጣፈጠ ያለው ከእንግዲህ ስራችሁ እየጣፈጣችሁ አገልግሎት እየጣፈጣችሁ ቀኑ እየጣፈጣችሁ ምሽቱ እየጣፈጣችሁ በጌታ በኢየሱስም ሁሉ ነገር ጣዕም ሆኗል ልባርካችሁ በኢየሱስ ስም እና ስልጣን በምትሰሩት ስራ ላይ በምታገለግሉት አገልግሎት በምትመሩት ቤተሰብ ላይ በጌታ በኢየሱስ ስም ኑሯችሁን እንደ ቃና ዘገሊላ ውሃ ወደ ወይን ቀየረው በኢየሱስም አልጣፍጥ ያለ ነገር በሙሉ ጣፋጭ ሆኗል በኢየሱስም ያሰለቻችሁ ምርር ያላችሁ ያቅለሸለሻችሁ የህይወት ምዕራፍ ያቅለሸለሻችሁ የኑሮ ምዕራፍ የቤተሰብ ጉዳይ የትዳር ጉዳይ የሥራ ጉዳይ የአገልግሎት ጉዳይ ልዩ ልዩ ጉዳይ ጣዕም አልባ ሆነ በኢየሱስምና ስልጣን እግዚአብሔር እንዲለኛ የሕዝቤን ኑሮ አጣፈጥኩት አለ የሕዝቤን ኑሮ አጣፈጥኩት አለ ጅምብድጋርክና ተቀየረ በርስ ተቀየረ በርስ ተቀየረ በርስ አሜን ነው ወይ ክብር ስጥ እስቲ ለጌታ ያቅበታል እስቲ ያቅበታል በል አሜን ነው ወይ ዘፍጥረት ላይ በአዳምና ሔዋን ድግስ ጀመረ በድግስ ጀመረ አዳምና ሔዋንን አጋብቶ ዮሐንስ ወንጌል አዲስ ኪዳን መጀመሪያ ላይ ደግሞ ድግስ ላይ ተአምራትን ጀመረ ራእይ ላይ ደግሞ በድግስ ይጨርሳል የኔ አምላክ እየደገሰ ጀምሮ እየደገሰ ይጨርሳል ዘፍጥረት ላይ በድግስ ጀመረ በአዳምና ሔዋን ራእይ ላይ ደግሞ በበጉ ሰርግ በሙሽራ ይጨርሳል አሜን ነው ድግስ ያልቅበት እሱ አምላካችን በድግስ ጀምሮ በድግስ ይጨርሳል በጌታ በኢየሱስም የናንተ ዘመን ይሆናል በምስጋና ላይ ምስጋና ይሆናል በምስክርነት ላይ ምስክርነት ይሆናል በክብር ላይ ክብር ይሆናል እስቲ ክብር አምጡ ለጌታ ሃሌሉያ አንቺ ሴት ብሎ ተናገረ ከኔ ጋር ምን አለሻል አንቺ ሴት አላት ለምንድን ነው ያላት ዘፍጥረት ላይ መጀመሪያ አዳም ከሔዋን ሔዋንን ከአዳም አወጣ መጀመሪያ ላይ ያለ እናት ሔዋንን አበጀ ያለ አባት ደግሞ ከሷ ከሴቲቷ ኢየሱስን አወጣ ዛጋ ያለ እናት የፈጠራትን ሔዋን ዚጋ ኩል ያደርክ ያላባት ደሞ ያለውንድ ፍቃድ ከሴቲቱ
ማንን አወጣ? ኢየሱስን አወጣ። ዛጋ በቀዳሚቱ አዳም ሞት መጣ። ዚ በቀዳሚቱ ሔዋን በኩል ምን መጣ? ሞት መጣ። ዚጋ ደግሞ በዳግማይቱ ሔዋን በኩል ደግሞ የህይወት ምንጭ ሆኖ ኢየሱስ ከማህፀኑ አወጣ። ዛጋ በሔዋን ምክንያት እርግማን መጣ። ዚጋ ካለችው ሔዋን በኩል ደግሞ ምን መጣ? በረከት መጣ። መትረፍረፍ መጣ። ኢየሱስ ያድናል። ኢየሱስ ያድናል። ዛጋ የሰው ልጅ ሴቶችን እየረገመ ብቻ በሴት ምክንያት ሞት መጣ ያለ እንዳይኖር በሴት ምክንያት ህይወት ሆኖ ኢየሱስ በማርያም መጣ። ባላንስ አረገው። እስቲ ባላንስ አረገው በል። ባላንስ አረገው በል። አሜን በሏ። አሜን በሏ። አሜን በሏ። አሜን በሏ። ክብር ስጡ እስቲ ለጌታ። ቃና ላይ ተገኘ። ቃና ላይ የመጀመሪያው የአዲስ ኪዳን ተአምራት የመጀመሪያው አገልግሎት በሰርግ ጀመረ። እግዚአብሔርም ዘፍጥረት ላይ መጀመሪያ አንድ ብሎ ሲጀምር በሰርግ ጀመረ። ራእይ ላይ ደግሞ መጽሐፉ ሲዘጋ በምን ይዘጋል? ክርስቶስ መጥቶ ዳግም ቤተክርስቲያንን እጮኛውን ሙሽራይቱን ይዟት ሲሄድ በሰርግ ይጨርሳል። አምላካችን በድግስ ጀምሮ በድግስ ድግስ ያልቀበትን በሉ። ድግስ ያልቀበትን በሉ። አሜን ነው ወይ? አሜን ነው ወይ? ዛሬ የቃና ሰዎችን ያስደነቀው ያ ተአምራት ቤታችሁ ላይ ገብቷል። ማንን ታዳሚ ስታደርጉ? እሱን ታዳሚ ስታደርጉ። ሰው ሰውን ይጠራል። እነሱ ግን የጠሩት የሰው ፈጣሪ ሆነው። ሰው ሀብት ያለውን ገንዘብ ያለውን ይጠራል ህይወቱ ላይ። እነሱ ግን የጠሩት ማንን ነው? ኢየሱስ። ገፋርግና ብቻ ኢየሱስን ጥራ በለው። ታሪክ ይቀየራል። ኑሮ ይቀየራል። ህይወት ይቀየራል። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ብቻ እሱን ታዳሚ አርግ በለው እስቲ። ብቻ እሱ ይታደም በለው እስቲ። ህይወት ላይ እሱ ይከኝ በለው። እሱ ከተገኘ በለው አትቸገርም፣ አታጣም፣ አትጎሳቆልም፣ ተስፋ አትቆርጥም። ክብር ስጡ እስቲ ለጌታ። ቃና ላይ ታሪክን የሰራ አምላክ ዛሬ ህይወታችሁ ላይ ታሪክ ይሰራል። ቃና ዘገሊላ ላይ እግዚአብሔር ጥዑም አልባ የሆነውን ህይወት ወደ ጣዕም እንደቀየረው በኢየሱስ ክርስቶስም ዛሬ ጣዕም የሌለው የህይወታችሁ ምዕራፍ ከዚህ ሰዓት ጀምሮ መጣፈጥ ጀምሯል። እስቲ ክብር ስጡ ለጌታ። ሃሌሉያ። አሜን ነው ወይ? አሜን ነው ወይ? እስቲ ጣዕም ያገኛል በለው። አሜን ነው ወይ? የምንጠብቀው ሙሽራችን እሱ ይመጣል። አሜን ነው ወይ? እስቲ ሙሽራው ይመጣል በለው። ኢየሱስ ይመጣል በለው። አሜን በሉ እስቲ። ሙሽራው ይመጣል በለው። አሜን ነው ወይ? ክብር ስጡ ለጌታ። Na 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 na